በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ሉቃስ 2011 ወደ ዘመነ ዮሐንስ ወንጌላዊ 2012 በሰላም አደረሳችሁ። ዮሐንስ ማለት እንግዲህ ትርጉሙ ፍስሐ ወሐሴት ፍጹም ሰላምና ደስታ ማለት ነው። እና ይሄ የያዝነው ዓመት ብዙ መልካም ነገሮችም በርካታ በጎ ያልሆኑ ነገሮችም አይተንበታል፣ አሳልፈንበታል። መጪው ዘመን ደግሞ ከወዲሁ የምንዘጋጅበት ዘመን መሆን አለበት። ጊዜ እግዚአብሔር ለሰው ልጆች የሚሰጠው ታላቅ ስጦታ ነው። በጊዜያችን የምድራዊውን አይደለም የሰማያዊ ሕይወታችን የምናስተካክልበት ጊዜ እጅግ በጣም ለሰው ልጅ አስፈላጊ ከሆነ ስጦታ ጊዜ ነው። እግዚአብሔር በሰጠን ጊዜ ልክ ይጠይቀናል። የተሰጠን ጊዜ ስራ እንድንሰራበት ነው እና የባከነ ስራ ያልተሰራበት አይደለም። መጥፎ ስራ የሰራንበት ይቅርና ጊዜያችን ተጠቅመን መልካም ስራ እንኳ ባለመስራታችን በስንፍና እንወቀስበታለን። ነገር ግን ብንችል በጎ በመስራት ባንችል ደግሞ ክፉ ነገር ከማሰብና ከመስራት መቆጠብ ያስፈልጋል። በተለይ በአሁኑ ጊዜ ሀገራችን ኢትዮጵያ እጅግ በርካታ የሆኑ ፈተናዎች እያስተናገደች እያሰማች ያለበት ወቅት ስለሆነ በዚህ ጊዜ ትዕግስታችን የሚፈተንበት ነው። ሰላም ከየትም የሚመጣ አይደለም። ነቢየ እግዚአብሔር ኤርምያስ እሱ ሰላማ ለብሔር ወበሰላም እግዚአብሔር ከቡን ፍስሐ ሰላምክሙ፣ እናንተ ሁልጊዜ ስለ ሀገር ሰላም ጸልዩ፣ የሀገርን ሰላም ፈልጉ፣ አገር ሰላም ስትሆን እናንተ ሰላም ትሆናላችሁ ተብሏል። ስለዚህ አሁንም በዚህ በአዲስ ዓመት ዋዜማ ልንዘጋጅበት ልናስብበት የሚፈለገው ይሄ ነው። ሰላም ከየትም የሚመጣ አይደለም። ራሳችን ከውስጣችን ሰላም ስንሆን፣ ሰላም ስንናገር፣ የሰላም ሐዋርያ ስንሆን የሚሰማን ሁሉ ሰላማዊ ይሆናል። እኛ እየተቆጣን፣ እኛ እየተበሳጨን፣ እኛ ክፉ ነገር፣ እኛ መለያየትን፣ እኛ ዘረኝነትን እየተናገርን ግን ከሌላው ሰላም አይጠበቅም። ሰው በሰጠው ልክ ነው የሚቀበለው እና ጌታችን መድኃኒታችን ኢየሱስ ክርስቶስም ወርቃማ ከሚባለው ቃሉ አንዱ እናንተ ሊያደርጉላችሁ የምትፈልጉትን ለሰው አድርጉ፣ ሊደረግባችሁ የማትፈልጉትን ደግሞ ለሌላው አታድርጉ የሚል ነው እና በአሁኑ ጊዜ ስለ ሀገር ሰላም እጅግ አጥብቀን መጸለይ፣ መስበክ፣ መወያየት ያስፈልጋል። ራሳችን ዝቅ አድርገን እኔ ከኔ ከማን እበልጣለሁ ሳይሆን፣ እኔ ከማን አንሳለሁ ሳይሆን፣ ሁሉም የእግዚአብሔር ሁሉ ከእግዚአብሔር የተሰጠን እንጂ የእኛ ራሳችን መርጠን ያመጣ ነው አይደለም እና ስለ ሰላም ራሳችን ቁመን የምናይበት ትዕግስታችን የሚላካበት ዘመን ነው ብዬ አስባለሁ። በዚህ አጋጣሚ መሪዎችም ከቁጣና ከግብታዊነት ተቆጥበው ራሳቸውን እንዲያዩ የሚመሩትን ሕዝብ እንደሚባለው ተደጋግሞ ያው ተመሪ መሪውን ነው እና የሚከተለው በምናየው ትዕግስት በምናየው ፍቅርና ሰላም ሁላችንም ራሳችን እንድንወቅስ መሆን ያስፈልጋል።